እንዴት ናችሁ? ሁሉ ሰላም። በዛሬው የፊዚክስ ትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን የፊዚክስ ትምህርት ነው። በዛሬ ትምህርታችን ጀነራል ፊዚክስ 1011 ቻፕተር 3 ስለ ፍሉድ መካኒክስ እናያለን ማለት ነው። ፍሉድ መካኒክስ ምን እንደሆነ በሰፊው የምናይበት ይሆናል። ለዩቲዩብ ቻናሉ አዲስ ሆናችሁ ሰብስክራይብ እንዲሁም ለጓደኞቻችሁ ሸር በማድረግ ፊዚክስን ከኔ ጋር መማር ትችላላችሁ። መጠየቅ የምትፈልጉትም ጥያቄ ካላችሁ ኢንቦክስ በማድረግ እንዲሰራላችሁ የምትፈልጉትም የትምህርት ቪዲዮ ከፈለጋችሁ ንገሩኝ፣ እሰራላችኋለሁ ማለት ነው። ወደ ትምህርታችን። ኦኬ፣ ፍሉድ መካኒክስ ምንድን ነው? እንግዲህ ፍሉድ መካኒክስ ኢዝ a branch of physics concerned with the mechanics of fluid in motion or fluid ስንል that means gas and liquid ነው most of the time። ስለዚህ ፍሉድ መካኒክስ ስንል ምን ማለት ነው? ሶ ፍሉድ መካኒክስ means it is a branch of physics የፊዚክስ ዘርፍ ነው። concerned with what? the mechanics of fluid in which motion or fluid dynamics የፍሉድ ዳይናሚክስ ፍሉድ ማለት ባይ ዘ ወይ ኮምቢኔሽን ኦፍ ጋዝ ኤንድ ሊኩዊድ ሊሆን ይችላል ማለት ነው። ኢዚሊ ሙቬብል የሆኑ ሰብስታንስ በራሳቸው የፓርቲክል ሙቭመንት የሚኖራቸው ከሆነ እነሱ ፍሉድ ተብሎ ይጠራሉ። ኦር አት ሬስት ፍሉድ ስታቲክስ ኤንድ ዘ ፎርስ ኦን ዘም ማለት ነው። ስለዚህ ሁለት ነገሮችን ነው ፍሉድ ዳይናሚክስ እና ፍሉድ ስታቲክስ የሚባሉትን ሁለት ነገሮችን እናያለን ማለት ነው። ያን ነገር የሚነግረን ፍሉድ መካኒክስ ነው። this study area with many and diversified problems such as surface tension, fluid statics, fluid enclosed body and flow around body, solid or otherwise, flow stability እነዚህ ነገሮችን ሁሉ በአንድ ያጠቃልላል። ስለ ሰርፌስ ቴንሽን የሚባለው ነገር እንድናውቅ ያደርገናል። ፍሉድ ስታቲክስ ብዙ ነገሮች የምናይበት ነው ማለት ነው። ይሄኛው የፊዚክስ የትምህርት ዘርፍ ማለት ነው። the application of fluid mechanics are መልቲ አፕሊኬሽን አለው፣ ብዙ ጥቅም አለው ማለት ነው። የመጀመሪያው ብሪዚንግ፣ ብለድ ፍሎ፣ ስዊሚንግ፣ ፐምፕ፣ ፋን እንዲሁም ደግሞ ተርባይንስ፣ ኤርፕሌን እነዚህ ሁሉ ከፍሉድ መካኒክስ ጋር የሚገናኙ ናቸው ማለት ነው። እዚህ አፕሊኬሽን ኦፍ ፍሉድ መካኒክስ ነው። ስለዚህ ኢን ፊዚክስ ፍሉድ ኢዝ a substance that continuously deform or flow under an applied shear stress or external force ማለት ነው። በፊዚክስ ፍሉድ ብለን የምንጠራው ኢዝሊ ወይም ኮንቲኒስሊ ምን የሚያደርጉ ናቸው? ዲፎርም ወይም ፍሎ ማድረግ የሚችሉ ባይ ሰልፍ ሊሆን ይችላል፣ ባይ አፕላይንግ ኤክስተርናል ፎርስ ሊሆን ይችላል። ይሄን ነገር በቀላሉ ዲፎርም ማድረግ የሚችሉ ከሆኑ ፍሉድ ተብሎ ይጠራል ማለት ነው። ፍሉድ አር ኤ ፌዝ ኦፍ ማተር ኤንድ ኢንክሉድ ሊኩዊድ ኤንድ ጋዝ። በፌዝ ደረጃ ስናስበው ፍሉድ ብለን የምንጠራው ሊኩዊድ ኤንድ ጋዝ ናቸው ማለት ነው። ፕሮፐርቲ ኦፍ በልኪ ማተር። ፕሮፐርቲ ኦፍ በልኪ ማተር ስንል ምን ማለት ነው? እስቲ ከዛ በፊት ስቴት ኦፍ ማተር ማወቅ ይጠበቅብናል። ሰብስታንስ ኤግዚስት ኢን ስሪ ፎርም ጋዝ፣ ሊኩዊድ ኤንድ ሶሊድ ማለት ነው። ሶሊድ መልክ ይገኛሉ። ሶሊድ ብለን የምንጠራቸው the particle of solid substance is highly compacted each other or it has high interparticle force ከፍተኛ የሆነ ጠንካራ ኢንተርፓርቲክል ፎርስ አለው። due to that has a definite volume and shape ማለት ነው። by nature it is rigid ነው። ኖርማሊ ስታቲክስ ነው፣ የተቀመጠ ነገር ነው። ኢዚሊ ሙቭ ማድረግ አይችልም። ሊኩዊድ ብለን የምንጠራው has a definite volume but not definite shape ሊሆን አይደለም ማለት ነው። ጋዝ ብለን የምንጠራው is confined ነው። ብዙውን ጊዜ has neither a definite volume nor shape ማለት ነው። ሼፕም የለውም definite volume የለውም ጋዝ ብለን የምንጠራው። ስለዚህ እነዚህ አይነት ሰብስታንስ ብዙውን ጊዜ ኢንተርፓርቲክል ፎርሳቸው በጣም ዊከስት ነው። ዊክ የሆነ ኢንተርፓርቲክል ፎርስ ነው። ራንደም ሞሽን አላቸው። ፕላስ ፓርቲክሎቹ ፋር አፓርት ኢች አዘር ናቸው ማለት ነው። የጋዝ ሰብስታንስ እንግዲህ ፍሉድ፣ ሊኩዊድ ኤንድ ጋዝ ነው ብለናል። ኤ ፍሉድ ኢዝ ኤ ኮሌክሽን ኦፍ ሞለኪውልስ ዛት አር ራንደምሊ አሬንጅድ ኤንድ ሂልድ ቱጌዘር ባይ ዊክ ኮሲቭ ፎርስ። ኮሲቭ ሚንስ በአንድ አስሮ ያስቀመጣቸው ፎርስ በጣም ደካማ ፎርስ ነው ማለት ነው። ስለዚህ ኤንድ ባይ ፎርስ ኤግዘርትድ ባይ ዘ ዌልስ ኦፍ ኤ ኮንቲነር ማለት ነው። ብዙ ጊዜ እነዚህን የምናያቸው ራንደም ሞሽን ያላቸው፣ ኮሊዥናቸው ደግሞ ማሳቸውን ኮንሲደር አያደርግም። ስለዚህ እነዚህ አይነት ሰብስታንስ ፍሉድ ብለን እንጠራዋለን። ስለዚህ ኮምቢኔሽን ኦፍ ጋዝ ኤንድ ሊኩዊድ ነው ማለት ነው። ሊኩዊድም ጋዝም ምን ተብሎ ይጠራል ማለት ነው? ፍሉድ ተብለው ይጠራል ማለት ነው። ፍሉድ ዱ ኖት ሰስቴን ሼሪንግ ስትረስ ኦር
ቴንሳይል ስትረስ ማለት ነው። ቴንሳይል ስትረስ ወይም ሼሪንግ ስትረስ የሚባል ነገር የላቸው። ምክንያቱም ብዙ ጊዜ ዲፎርሜሽን እንዲኖራቸው ማድረግ አይቻልም። በቀላሉ ሙቭ ስለሚያደርጉ ኤኒ ኤክስተርናል ፎርስ አፕላይ ሲደረግባቸው ኢዝሊ ሙቭ ማድረግ ስለሚችሉ ዲፎርም አያደርጉም። መጀመሪያ ከነበራቸው የተለየ ዲፎርሜሽን አይኖራቸውም ማለት ነው። የራሳቸው የሆነ ዴፊኒት ሼፕ ስለማይኖራቸው የፍሉዶች ማለት ነው። ስለዚህ the only stress that can be exerted on an object submerged in static fluid is one that tends to compress the object from all sides ማለት ነው። ትንሽ እነሱ ላይ እንደ ስትረስ ተብሎ የሚታሰበው ምንድነው? by increasing pressure ምን ያደርጋሉ? ኮምፕረስ ሊያደርጉ ይችላሉ። ሞር ኮንደንስ ሊያደርጉ ይችላሉ በፕሬሸር ምክንያት። ይሄ ነው ትንሽ ኤክስተርናል ፎርስ ወይም ኤክስተርናል ፕሬሸር አፕላይ በሚደረግባቸው ጊዜ ወይም ስትረስ ማለት ባይዘው ፕሬሸር ነው። እሱን አፕላይ በምናደርግበት ሰዓት ምን ማለት ነው? ኮምፕረስ ሊያደርጉ ይችላሉ። ፓርቲክሎች ሞር ኮምፓክትድ ሊሆኑ ይችላሉ ማለት ነው። ይሄ ነው ትንሽ ለነሱ እንደ ፋክተር የሚታሰበው። so the force exerted by static fluid on an object is always perpendicular to the surface of the object። ይሄን በደንብ አስተውሉ። the force exerted by static fluid on an object is always perpendicular to the surface of the object ማለት ነው። ሁልጊዜም ፍሉድ ሰብስታንስ ኦብጀክቱ ላይ የሚኖራቸው ወይም ኦብጀክቱ ላይ ኤግዘርት የሚያደርጉትን ፎርስ ይሆናል ወይም ኦብጀክቱ እነሱ ላይ ኤግዘርት የሚያደርጉት ፎርስ ፐርፐንዲኩላር ነው ማለት ነው። ከሰርፌስ ኦፍ ኦብጀክቱ በተቃራኒ ፐርፐንዲኩላር ዳይሬክሽን ይኖረዋል ማለት ነው። ያ ማለት ኮላይድ አድርገው ባክ ነው ማለት ይመለሳሉ ማለት ነው። ስለዚህ ባውንስ ነው የሚያደርጉት፣ ይደርሳሉ። ባውንሲንግ ነው ሊያሳዩ የሚችሉ ማለት ነው። ስለ በልኪ ማተር ነው እንውሰድ። sufficiently large force will permanently deform or break an object, but otherwise when the external force are removed the object tends to return to the original shape and size. This is called elastic behavior። እንግዲህ አሁን ስለ elastic behavior of bulky matter ስናይ አንዳንድ ጊዜ የሆነ ማተር ላይ ኤክስተርናል ፎርስ አፕላይ በሚደረግበት ሰዓት ልክ ፎርሱ ኤግዘርት እንደተደረገበት ዲፎርም ያደርጋል። ፎርሱን ደግሞ ሪሙቭ ሲደረግለት ግን ወደ የነበረበት ቦታ ወደ ኦሪጂናል ሳይዙ ወይም ሸፑ ይመለሳል። ይህን አይነት ክስተት ኢላስቲክ ቢሄቪየር ብለን እንጠራዋለን ማለት ነው። ዴፊኒሽኑን እንይ። ኢላስቲክ ማቴሪያል አር ኤ ማቴሪያል ዛት ሪጌን ዜር ኦሪጂናል ሼፕ። ኢላስቲክ ማቴሪያል ብለን የምንጠራቸው ምን አይነት ማቴሪያሎች ናቸው? ማቴሪያል ዛት ሪጌን ዜር ኦሪጂናል ሼፕ ኤንድ ሳይዝ ዌን ዘ ዲፎርሚንግ ፎርስ ሪሙቭድ። ዲፎርም ለማድረግ የተጠቀምንበትን ፎርስ ስናስወግድላቸው፣ ለምሳሌ አንድ የሆነ ላስቲክ ወስዳችሁ በመጀመሪያ ስትረች ለማድረግ ሞክሩት። ልክ ስትረች ማድረጋችሁን ስታቆሙ ወደ ነበረበት ቦታ ይመለሳል። ሰች ካይንድስ ኦፍ ማቴሪያል ኖን አስ ኢላስቲክ በልኪ ማቴሪያል ተብሎ ይጠራሉ ማለት ነው። ኢላስቲክ ዲፎርሜሽን ብለን የምንጠራው ደግሞ it is a reversible deformation by a force applied within the elastic limit። በኢላስቲክ ሊሚት አላቸው። ለምሳሌ አንድ ላስቲክ የሆነ ነገር ወይንም ስፕሪንግን እስከ መጨረሻ ስትሬች ታደርጉት ትችላላችሁ፣ ግን ከዛ በኋላ ሲመለስ ኢላስቲሲቲ ሊሚት አለው የራሱ ማለት ነው። እስከ ሆነ ደረጃ ድረስ ኢላስቲክ ወይንም ስትሬች ሊያደርግልን ይችላል። ከዛ በኋላ ግን ላያልፍ ይችላል ማለት ነው። permanently deform ሊያደርግ ይችላል። beyond that elastic limit a force applied on an object cause permanently and irreversible deformation called plastic deformation ብለናል። አንድ ፕላስቲክ ስትሬች እስከሚያደርግበት ድረስ ከሳባችሁት በኋላ ብትለቁት ወደ ነበረበት ቦታ ይሆናል። ግን ከዛ በላይ ግን ኤክስተርናል ፎርስ ብትሰጡት permanently deform አድርጎ ሊቀር ይችላል ማለት ነው። ያንን ክስተት ኢላስቲክ ዲፎርሜሽን ብለን እንጠራዋለን። ፕላስቲክ ማቴሪያል ብለን የምንጠራቸው do not regain their original shape and size when the deforming force is removed። ፕላስቲክ የሚባሉት ግን ዲፎርም የሚደረገው ማለት ለዲፎርሜሽን የተጠቀምንበትን ፎርስ ስናስወግድ ወደ ነበረበት ቦታ አይመለሱም ማለት ነው። አንድ ጊዜ ከሀብ ነው፣ ልክ እንደ እንጨት ናቸው ማለት ነው ፕላስቲክ ብለን የምንጠራቸው። The elastic property of solid material are described in terms of stress and strain። ስለዚህ elasticity property of any solid substance express የሚደረገው ወይም describe የሚደረገው በስትረስ and strain ነው። what is stress? stress ብለን የምንጠራው ምንድን ነው? stress is the force per unit area that is causing some deformation on an
an object. There is external force that is applied on or exerted on an object. So objects have its own area. So force over area indicates stress or pressure ማለት ነው። ስለዚህ stress is the force per unit area that is causing some deformation on an object. it have SI unit አለው የራሱ SI unit ይኖረዋል ማለት ነው። ስለዚህ stress ብለን የምንጠራው ፎርስ ኦቨር ኤሪያ ስትረስ ተብሎ ይጠራል ማለት ነው። ይሄ ማለት ከፕሬዠር ጋር ተመሳሳይ ነው ማለት ነው። ስለዚህ ዩኒቱ የራሱ ዩኒት አለው። ስትረሶች እዚህ ኳት ፎርስ ኦቨር ኤሪያ ነው። የፎርስ ዩኒት ኒውተን ነው። የኤሪያ ሜትር ስኩዌር አለ። ኒውተን ፐር ሜትር ስኩዌር ብለን እንጠራዋለን። ስትሬን ብለን ግን የምንጠራው it is a measure the amount of deformation by applying stress or applying pressure apply ባደረግነው pressure ምክንያት ምን ያህል ነው ዲፎርም ያደረገው ኦብጀክቱ። ስለዚህ it measures the amount of deformation ነው። ዲፎርሜሽን መጠኑን ነው ሊለካልን የሚችለው ማለት ነው ስትሬን ብለን የምንጠራው። and defined as the change in configuration of a body divided by its initial configuration ይለናል። ስለዚህ ይህ ማለት ነው ለምሳሌ የሆነ ኦብጀክት እንውሰድ። አንድ ኦብጀክት እንውሰድ ስትሬን ብለን የጠራነው ምንድነው? due to the applying of external force there is a changing length ሊሆን ይችላል። ሌንግዙ ቼንጅ ሊያደርግ ይችላል ማለት ነው። ያንን ሌንግዝ ቼንጅ ያደረገባትን ሌንግዝ ለኦሪጂናል ሌንግዝ ስናካፍ የምናገኘው ነምበር ስትሬን ተብሎ ይጠራ ማለት ነው። there are three kinds of strain ሶስት አይነት ስትሬኖች ይኖሩናል ማለት ነው። የመጀመሪያው ቴንሳይል ስትሬን ነው። when the end of the bar or rod wire of uniform cross-sectional area A are pulled with equal and opposite force of a magnitude force perpendicular with cross-sectional area ማለት ነው። ቴንሳይል ስትረስ ብለን የምንጠራው የሆነ ሮድ ቢኖረን ሰርቴን ሮድ ቢኖር ማለት ነው። ይሄን ሮድ ለምሳሌ እንደዛ አድርገን ወስደን አፕላይድ የሚደረግ ፎርስ ቢኖር ማለት ነው። there is applying force perpendicular to cross sectional area ነው። ሶ ፎርሱ ይሄኛው ዳውንዋርድ ፎርስ እንደዚህ አይነት ፎርስ ይኖርናል። ሶ ፎርስ perpendicular to cross sectional area ከኤሪያው ምን ያደርጋል ማለት ነው። perpendicular ከሆነ ይሄን አይነት ስትሬን ቴንሳይል ስትሬን ብለን እንጠራዋለን ወይንም ኖርማል ስትሬን ተብሎ ይጠራ ማለት ነው። ስለዚህ እዚህ ላይ እንደምታዩት ፎርስ ኢዝ ፐርፐንዲኩላር ቱ ዘ ክሮስ ሴክሽናል ኤሪያ ኢንዲኬትስ ቴንሳይል ስትረስ ወይ ስትሬን ብለን እንጠራዋለን ማለት ነው። ሌላው ቴንሳይል ስትረስ ብለን የምንጠራው ፎርስ ፐርፐንዲኩላር ቱ ክሮስ ሴክሽናል ኤሪያ ነው። ፎርስ ሁልጊዜም ከክሮስ ሴክሽናል ኤሪያው ጋር ፐርፐንዲኩላር ነው። ስለዚህ ፎርስ ኦቨር ኤሪያ ነው። ባይዘው ስትረስ ብለን የጠራ ነው። በደንብ ማስተዋል ያለባችሁ ፎርስ ኦቨር ኤሪያ ነው። ያ ደግሞ የሚነግረን ፕሬዠር መሆኑን ነው ማለት ነው። ስለዚህ ቴንሳይል ስትረስ ብለን የጠራው ዘ ፍራክሽናል ቼንጅ ኢን ዘ ሌንግዝ ኦፍ አን ኦብጀክት አንደር ቴንሳይል ስትረስ ኢዝ ኮልድ ዘ ቴንሳይል ዋት ስትሬን ተብሎ ይጠራል። ስለዚህ ቴንሳይል ስትሬን እና ቴንሳይል ስትረስ ሁለቱ ልዩነት አላቸው። ስትረሱ ፎርስ ኦቨር ኤሪያ ነው። ዘ ፎርስ ኢዝ ፐርፐንዲኩላር ቱ ኤሪያ መሆን አለበት። ስትሬን ብለን የምንጠራው ደግሞ ቼንጅን ሌንግዝ ፐር ኦሪጂናል ሌንግዝ እሱ ስትሬን ተብሎ ይጠራ ማለት ነው። በዚህ መሰረት ቴንሳይል ስትሬን which is equal to change in length over original length L ኖት ብለን እንጠራዋለን ማለት ነው። እዚህ ላይ እንደምንረዳው ይቺ ቼንጅ ኔል ብለን የጠራነው ለምሳሌ ዲፎርም ያደረገባት ዲስታንስ ነው ማለት ነው። እሷ ቼንጅ ዲስታንስ አለች። ለኦሪጂናል ሌንግዝ ስታካፍሉ የምታገኙ ቴንሳይል ስትሬን ነው። ስለዚህ ስትረሱን ሁልጊዜ ማሰብ ያለበት አፕላይድ የሚደረገው ፎርስ ከኤሪያው ፐርፐንዲኩላር ነው ማለት ነው። ይሄንን በዛ አይነት መልክ ማየት እንችላለን። ለምሳሌ ክሮስ ሴክሽናል ኤሪያ ያለው ሰርቴን ባህር ሮድ ብትወስዱ ይሄን ሮድ ብትወስዱ ማለት ነው አፕላይድ የተደረገ ፎርስ ቢኖረው ቦት ሳይድ ሊሆን ይችላል፣ ኦፖዚት ይኖረዋል። ባይ ዘ ዌይ አክሽን ኤንድ ሪአክሽን ፎርስ ስለሚኖር የሆነ ፎርስ አፕላይድ በሚደረግበት ሰዓት ሰርቴን የሚኖረው ማለት ነው ዲስታንስ ዲፎርም ያደርጋል። ስለዚህ ይችን አይነት ትንሽ የዲስታንስ ዲፎርም አድርጓል ማለት ነው። ቺ ቼንጅ ኔል ዲቫይድ ባይ ኦሪጂናል ሌንግዝ ኤል ኖት ማለት ነው። ይሄንን ኖርማል ኦሪጂናል ሌንግዙን ብታካፍሉ የምታገኙት ቴንሳይል ስትሬን ብለን እንጠራዋለን ማለት ነው። ሼር ስትረስ ኤንድ ስትሬን እዚህ ላይ ሼር ስትረስ ኤንድ ስትሬን ብለን የምንጠራው በመጀመሪያ ደረጃ
እዚህ ላይ another types of deformation occur when an object is subjected to a force parallel to one of the face while the opposite face is held fixed by another force ይሄ አይነት ስትረስ ብለን የምንጠራው ይህንን አይነት ብሎክ ለምሳሌ there is external applied force የሆነ external applied force በዚህ ሳይድ applied ብናደርግበት ክሮስ ሴክሽናል ኤሪያውና ፎርሱ ሁለቱ ፓራላል ነው የሚሆኑት ማለት ነው። ክሮስ ሴክሽናል ኤሪያውና ምኑ ማለት ነው አፕላይድ የተደረገው ፎርስ ሁለቱ ፓራላል ይሆናሉ። ስለዚህ stress which is equal to force parallel to a cross sectional area that's divided by ለኤ ማለት ነው። እንደዚህ ለኤሪያው ስናካፍል ስትረስ ብለን እንጠራዋለን ማለት ነው። ይሄ ስትረስ ደግሞ ሼር ስትረስ ኤንድ ስትሬን ብለን እንጠራለን። በሌላ ፊገር ባሳያችሁ የተመረጠ ይሆናል ማለት ነው። The stress in this case is called a shear stress ተብሎ ይጠራል። መቼ ነው ሁልጊዜም shear stress ብለን የምንጠራው? a force applied parallel to the cross sectional area of an object ከሆነ ይህን አይነት ስትረስ shear stress ብለን እንጠራዋለን ማለት ነው። ያ ማለት shear stress which is equal to changing force over area ነው። ያ ማለት changing force አለ divided by the cross sectional area of an object ይሆናል ማለት ነው። a book pushed sideways አንድ መጽሐፍን ለምሳሌ sideways push ብናደርገው ምን ያደርጋ ማለት ነው? as shown in the figure የሆነ ፊገር እዚህ ላይ የምታዩ ፊገር አለ። እሱን ፊገር በሌላ በዚህ አይነት መልክ ላሳያችሁ። ይሄን መጽሐፍ ለምሳሌ sideways push ብታደርጉት ብትገፉት ማለት ነው መጀመሪያ እንደዚህ እቺ ሬጉላር የሆነች አቀማመጡ ናት ያለችው። ሶሪ ይሄን ቡክ አለ። ይሄንን ቡክ ሳይድዋይ በሆነው መልክ ፑሽ ቢደረግ ማለት ነው እንደዚህ አይነት ፑሽ ብታደርጉት ምን ይኖረዋል? እዚህ ላይ there is change in length change in x አለን change in x here and ፎርሱ ደግሞ ምንማማ ፓራላል ቱ ዘ ክሮስ ሴክሽናል ኤሪያ ነው ማለት ነው። ከሱ ጋር ፓራላል ነው ፎርሳችን የሚሆነው። ኤሪያው አለ የዚህኛው ፌስ ኤሪያ እና ኖርማሊ አፕላይድ የተደረገው ፎርስ ሁለቱ ፓራላል ናቸው። አት ዘ ሴም ዳይሬክሽን ነው የሚሆኑት ማለት ነው። ከዛ በኋላ ቼንጅ ኢን ኤክስ አለ ትንሽ ከነበረበት ይሄኛው እንደምትመለከቱት this one is original ስታቲክስ ወይም ስቴሽነሪ ፖይንት ላይ ነው ያለው። ይሄ ኦሪጂናል እንደ መጀመሪያ የነበረው እንደዚህ ነው። ስለዚህ ሳይድዋይዝ ፑሽ በምታደርጉበት ሰዓት there is change in ምን ይኖራል ማለት ነው? change in x and also change in height ይኖራል። ሄይቱ መሆን የነበረበት ይሄ ኖርማል ወደ ላይ የምታዩት ሄይት ነበር መሆን የነበረበት ግን የሄይት ለውጥ ይኖረዋል። so there is change in ሄይት አለ ማለት ነው። ስለዚህ ሼር ስትሬን ብለን የምንጠራው በዛ አይነት መልክ መስራት እንችላለን ማለት ነው። there is a book as this way horizontal force applied ቢደረግበት cross sectional ኤሪያው እና ፎርሱ the same direction ነው but there is change in ምን ይኖራል ማለት ነው? ኤክስ ይኖራል ወይም ዲስታንስ አለችው ትንሽ ዲስታንስ ዲስፕላስ ወይም ዲፎርም ያደርጋ ማለት ነው። ከነበረበት ቅርጽ ትንሽ ያጋድላል ማለት ነው። the shear strain is defined as the ratio of a length x over a height h ነው where x is the horizontal distance that the sheared force moved ያማት ሆሪዞንታል ዲስታንስ ለማለት ነው። ኤክስ ላይ የጠራ ነው በፎርሱ ምክንያት ሆሪዞንታሊ ኦብጀክቱ ሙቭ ያደረጋትን ዲስታንስ ነው የሚያሳየን and h is the height of the object ነው የሚለን የኦብጀክቱ ኦሪጂናል height ነው ማለት ነው። so in these terms of this quantity the shear modulus ብለን የምንጠራው the shear modulus is or shear strain is x over height ይመጣ ማለት ነው። ያ ማለት ደግሞ ከታን ቴታ ጋር the same ነው። እዚህ ላይ ዩኒት ታን ቴታ አለች here ቺኔቱ ማለት ነው። so change in x or a distance moved by external applied force ማለት ነው። በሱ ምክንያት ሙቭድ ያደረጋት horizontal distance change in x divided by a height h ሆነ ማለት ነው። ለዚች height of h የምናካፍል ከሆነ ማለት ነው እሱ shear strain ብለን እንጠራዋለን። ኦኬ ቮሉም ስትረስ ኤንድ ስትሬን እንግዲህ ቮሉም ስትረስ ኤንድ ስትሬን ብለን የምንጠራው ምንድን ነው? The volume stress is the stress which cause volume deformation on an object and defined as the ratio of the change in the magnitude of the applied force change in F ማለት ነው to the surface area
ኤ ነው ማለት ነው። ስትረሱ እንደነበረ ነው። ዛት ሚንስ ፕሬዠር ስለሆነ ስትረስ ብለን የምንጠራው ቮሊዩም ስትረስ which is equal to changing force divided by area። ይሄ ደግሞ ከምን ጋር እኩል ነው ማለት ነው? ከቼንጂንግ ፕሬዠር ጋር ተመሳሳይ ነው ማለት ነው። ስለዚህ ስትረስ ማለት ሁልጊዜም ፎርስ ኦቨር ኤሪያ እንደሆነ ማወቅ አለብን። ቮሊዩም ስትሬን ብለን የምንጠራው ደግሞ ቼንጂንግ ቮሊዩም ፐር ኦሪጂናል ቮሊዩም ኦፍ አን ኦብጀክት ነው የሚሆነው ማለት ነው። ይችኛቱ ስትሬን ነው ለማለት ነው። ስትሬን which is equal to changing volume that's formed by external force ማለት ነው divided by volume of original በዚህ አይነት መልክ መግለጽ ይቻላል። ስለዚህ ይሄንን አይነት ነው ፎርስ አለ ግን ኖርማል ስትረስ ተብሎ ይጠራ ማለት ነው። ቮሊዩም ስትረስ ብለን የምንጠራው ወይም ቮሊዩም ስትሬን ብለን የምንጠራው ኢት ኢዝ ኖርማል ነው። ምክንያቱም አፕላይድ የተደረገው ፎርስ ኦልዌይስ ፐርፐንዲኩላር ቱ ዘ ሰርፌስ ኤሪያ ነው። ከሰርፌስ ኤሪያው ላይ ሁልጊዜም ፐርፐንዲኩላር የሚሆን ከሆነ አፕላይድ የተደረገው ፎርስ እሱ ኖርማል ስትሬን ተብሎ ይጠራ ማለት ነው። በዚህ መሰረት ቮሊዩም ስትረስ ቼንጂንግ ፒ ነው። ቮሊዩም ስትረስ ብለን የጠራው ቼንጂንግ ፒ ነው ቢኮዝ ቼንጂንግ ፎርስ ዲቫይድ ባይ ኤሪያ ነው። ቮሊዩም ስትሬን ብለን የጠራው ደግሞ ቼንጂንግ ቮሊዩም ዛት ኢዝ ዲፎርምድ ባይ ኦር ፎርምድ ባይ ዋት ኤክስተርናል ፎርስ ዲቫይድ ባይ ቪ ኖት ማለት ነው ወይም ኦሪጂናል ቮሊዩም። ኢላስቲሲቲ ብለን የምንጠራው ምንድን ነው? ኢላስቲሲቲ ሞዱል ኦር ሞዱለስ ስለ ሞዱለስ ነው የምናየው እዚህ ላይ ምን ማለት ነው? ዘ ስትረስ ዊል ቢ ፕሮፖርሽናል ቱ ዘ ስትሬን። ሁልጊዜም ስትረስ ከስትሬኑ ጋር ፕሮፖርሽናል ነው ማለት ነው። ኢፍ ዘ ስትረስ ኢዝ ሰፊሽንትሊ ስሞል ኢን ዚስ ሪጋርድ ዘ ፕሮፖርሽናሊቲ ኮንስታንት ኖን አስ ኢላስቲክ ሞዱለስ ተብሎ ይጠራል ማለት ነው። ስለዚህ ኢላስቲክ ሞዱለስ ብለን የምንጠራው ምንድን ነው? ስትረስ ሁልጊዜም ከስትሬኑ ጋር ዳይሬክትሊ ፕሮፖርሽናል ነው። በዚህን ሰዓት ፕሮፖርሽናሊቲ ኮንስታንቱ ኢንዲኬት የሚያደርግልን ምንድነው ማለት ነው? ኢላስቲክ ሞዱለስን ይሆናል ማለት ነው። ስለዚህ ስትረስ ዳይሬክትሊ ፕሮፖርሽናል ቱ ስትሬን ይሆናል። በዚህ መሰረት ስትረስ which is equal to elastic modulus times strain ነው። ስትረስ ብለን የጠራ ነው። ኢላስቲክ ሞዱለሱን በስትሬን ስታበዙ የምታገኙት ቫሊዩ ስትረስ ብለን እንጠራዋለን። ስለዚህ ኢላስቲክ ሞዱለስ ሚንስ ፕሮፖርሽናሊቲ ኮንስታንት ኦፍ ስትረስ ኤንድ ስትሬን ነው ማለት ነው። የሁለቱ ፕሮፖርሽናል ኮንስታንት ነው ማለት ነው ኢላስቲክ ሞዱለስ። ዘ ሪሌሽንሺፕ ቢትዊን ዘ ስትረስ ኤንድ ዘ ስትሬን በስትረስ እና በስትሬን መካከል ያለ ሪሌሽንሺፕ ኢዝ ሲሚላር ቱ ዋት ሁክስ ሎው ከሁክስ ሎው ጋር ተመሳሳይ ነው። ስፕሪንግ ማስ ሲስተም ጋር እንደምናስታውሰው ከሱ ጋር ተመሳሳይ ነው። ስለዚህ ሪስቶሪንግ ፎርስ ኦፍ ስፕሪንግ which is equal to minus k change in x እንደሚባለው ሁሉ ይሄም በተመሳሳይ አንድ አይነት ነው ማለት ነው። ሶ the elastic modulus is similar to the spring constant። ስለዚህ ጀነራሊ as stress increase strain increase ያደርጋል። ስትረስ በጨመረ ቁጥር ወይንም ኤክስተርናል ፕሬሸሩ በጨመረ ቁጥር ስትሬኑን ይጨምራል ማለት ነው። as spring force increase change in displacement ኢንክሪዝ ያደርጋል ማለት ነው። ማለት የስፕሪንግ ፎርስ በጨመረ ቁጥር ቼንጂንግ ዲስፕሌስመንትም በተመሳሳይ ይጨምራል ማለት ነው። ኮረስፖንዲንግ ቱ ዘ ስሪ ታይፕስ ኦፍ ዋት ኮረስፖንዲንግ ቱ ዘ ስሪ ታይፕስ ኦፍ ስትሬን ዜር አር ስሪ ታይፕስ ኦፍ ኢላስቲክ ሞዱል ወይም ኢላስቲክ ሞዱለስ ብለን የምንጠራቸው ሶስት አይነት ሞዱለሶች ይኖሩናል ማለት ነው። የመጀመሪያው ያንግ ሞዱለስ ነው። ያንግ ሞዱለስ በምንጠራው ኢዝ ዋይብ ነው። በዛ አይነት መልክ ነው ሪፕሬዘንት የምናደርገው ኢት ኢዝ ዘ ሬሽዮ ኦፍ ዘ ቴንሳይል ስትረስ ቱ ዘ ቴንሳይል ስትሬን ነው ማለት ነው። ምን ማለት ነው? ያንግ ሞዱለስ ማለት ዘ ሬሽዮ ኦፍ ቴንሳይል ስትረስ። ቴንሳይል ስትረስ ሚንስ ፎርስ ኦቨር ኤሪያ ነው። ፎርስ ኢዝ ፐርፐንዲኩላር ቱ ኤሪያ ክሮስ ሴክሽናል ኤሪያ ኦፍ አን ኦብጀክት ዛት ዲቫይድ ባይ ዋት ቼንጅ ኢን ኤል ኦቨር ሌንግዝ ኤል ነው ማለት ነው። ይሄን አይነት ነገር ነው። ይሄ ባይ ዘ ወይ እንደዚህ ወደ ላይ ማምጣት ይችላላችሁ። ፎርስ ታይምስ ኤል ዲቫይድ ባይ ዋት ምን ማለት ነው? ኤሪያ ታይምስ ቼንጅ ኢን ኤል ይመጣል። ይሄ እንደ ቮሊዩም አክት ማድረግ ይችላል። ይሄኛው ደግሞ እንደ ወርክ ደን ነው። ሶ ወርክ ደን ፐር ቮሊዩም ማለት ይቻላል ያንግ ሞዱለስ። ስለዚህ ዴፊኒሽኑ ምንድን ነው? ያንግ ሞዱለስ ኢዝ ዘ ሬሽዮ ኦፍ ዘ ቴንሳይል ስትረስ ቱ ዘ ቴንሳይል ስትሬን ብለናል። የሁለቱ ሬሽዮ ነው። ስለዚህ ኢት ሜዥር ምን ሜዥር ያደርግልናል ማለት ኢት ሜዥር ዘ ሬዚስታንስ ኦፍ ሶሊድ ቱ ቼንጅ ኢን ዘ ሌንግዝ ኤንድ ዘ ታይፕ ሻል ዩዝድ ቱ ካራክተራይዝድ ኤ ሮድ ኦር ኤ ዋየር ስትረስድ አንደር አይዘር ቴንሽን ኦር ኮምፕሬሽን ማለት ነው። ይህ ማለት ነው ያንግ ሞዱለስ ስለምንጠራው
ሬዚስታንስ ኤቢሊቲ ኦፍ አን ኦብጀክት ነው ቱ ሪቴይን ኢትስ ኦሪጂናል ሼፕ ከኦሪጂናል ሼፑ ጋር ሪቴይን አድርጎ ለመቆየት ሬዚስት የሚያደርግበት አቅም ያንግ ሞዱለስ ተብሎ ይጠራል። ዌን ኤክስተርናል ፎርስ ኢዝ አፕላይድ የሆነ ውጫዊ ፎርስ ወይም ውጫዊ ፕሬሸር አድ በሚደረግበት ሰዓት እሱን ሬዚስት የሚያደርግ ማለት ነው። የነበረውን ሼፕ ወይም ዲፎርም ላለመሆን ሬዚስት የሚያደርግበት ካፓሲቲ ያንግ ሞዱለስ ተብሎ ይጠራል ማለት ነው። ኖት ዛት ቢኮዝ ስትሬን ኢዝ ዘ ዳይሜንሽንለስ ስትሬን ባይ ዘ ወይ ዳይሜንሽንለስ ነው ማለት ነው። ኳንቲቲ ቢኮዝ ቼንጅን ኤል ኦቨር ሌንግዝ ብትሉ ቼንጅን ኤል ኦቨር ሌንግዝ ብላችሁ ታስቀምጡ። የቼንጅን ኤልም ሜትር ነው የሌንግዝም ሜትር ነው ማለት ነው። ከዛ ስትሬን ዩኒትለስ ነው ማለት ነው። ስለዚህ ያንግ ሞዱለስ ሃዝ ዩኒት ኦፍ ዋት ፎርስ ፐር ዩኒት ኤሪያ ነው። ዛት ሚንስ ፕሬሸር ጋር ወይም ከፓስካል ጋር ተመሳሳይ ነው ማለት ነው። ይሄ ከፓስካል ጋር ዩኒት ነው። ሶ ያንግ ሞዱለስ which is equal to ያንግ ሞዱለስ which is equal to ቴንሳይል ስትረስ አለ። ቴንሳይል ስትረስ ዲቫይድ ባይ ዋት ቴንሳይል ስትሬን ነው ማለት ነው። ስለዚህ ይሄኛው ፕሬሸር ኦቨር ቼንጅን ኤል ኦቨር ኤል ኖት ነው። ይሄ ከላይ ያለው የታችኛው ብትወስዱ ቼንጅን ኤል ሜትር ነው፣ ኤል ኖትም ሜትር ነው። ስለዚህ ዩኒትለስ ነው የሚሆነው ማለት ነው። ከታች ያለው ስትሬኑ ዩኒትለስ ነው። ከላይ ያለው ግን ፎርስ ኦቨር ዋት ሜትር ስኩዌር ነው። በሌላ አነጋገር ሲሷንስ ፓስካል ጋር ተመሳሳይ ነው ማለት ነው። ሁለተኛው ሸር ሞዱለስ ነው። እንግዲህ ሸር ሞዱለስ ብለን የምንጠራው አሁንም ስትረስ ኦቨር ስትሬን ብለን ስንሰራ ዊዝ ዩኒትስ ኦፍ ፓስካል ኢዝ ዘ ሬሽዮ ኦፍ ሸር ስትረስ ቱ ሸር ስትሬን ነው። ስለዚህ ኢት ኢዝ the measure of the resistance to motion of the plane within a solid parallel to each other ነው የሚለን። ቅድም ሁልጊዜም ስትረሱ ፎርም የሚደረገው ኤክስተርናል ፎርስ አፕላይድ የተደረገው ከክሮስ ሴክሽናል ኤሪያው ጋር ፓራላል ስለሆነ እዚህ ላይ እንደምትረዱት it is the measure of the resistance to motion of the plane within a solid parallel to each other ማለት ነው። ማለት ፓራላል ነው ይሄ አፕላይድ የሚደረገው ክሮስ ሴክሽናል ኤሪያው እና ኤክስተርናል ፎርሱ ማለት ነው። እሱ ነገር ለመናገር ነው። A material have a large shear modulus is difficult to bend ማለት ነው። አንድ ማቴሪያል ላርጅ የሆነ ሸር ሞዱለስ ቢሄቪየር የሚኖረው ከሆነ ያን ነገር ቤንድ ለማድረግ ዲፊካልት ነው ማለት ነው። ላይክ ያንግ ሞዱለስ the unit of shear modulus is the ratio of the force to the area ነው። that means ከፓስካል ጋር ተመሳሳይ ነው ማለት ስትሬን ብለን የጠራ ነው ማን ነው ሸር ሞዱለስ which is equal to ሸር ስትረስ ኦቨር ሸር ስትሬን ብለን እንጠራዋለን። ከላይ የምናገኘው ኖርማሊ ፎርስ ፐርፔንዲኩላር ቱ ክሮስ ሴክሽናል ኤሪያ ኦቨር ዋት ስትሬን ዛት ሚንስ ሆሪዞንታል ዲስፕሌስመንት ሙቭድ ባይ ኤክስተርናል ፎርስ ኦር ኤክስተርናል ስትረስ ዲቫይድ ባይ ዋት ሄይት ኦፍ አን ኦብጀክት ነው። ስለዚህ ኦኬ ሶስተኛው በልክ ሞዱለስ ነው። ኢት ኢዝ ኤስአይ ዩኒት ኢዝ ፓስካል ነው። it is the ratio of the volume stress to the volume of strain ነው። bulk modulus measure the resistance of solid or liquid to change in their volume ማለት ነው። ቮሊዩሙን ላለመቀየር during the applying of external force ቮሊዩሙን ሬዚስት ማለት ላለመቀየር ሬዚስት የሚያደርግ ኤቢሊቲ የሚለካልን bulk modulus ተብሎ ይጠራል ማለት ነው። bulk modulus measure the resistance of solid or liquid to change in their volume ነው። ሌላው a material having a large bulk modulus does not compress easily large bulk modulus ያላቸው ማቴሪያሎች በቀላሉ ቤንድ ማድረግ አይቻል ኮምፕረስ ማድረግም አይቻል ማለት ነው። ኖት the negative sign is included in this definition equation አሁን ማሳያችሁ ኢኩዌሽን አለ ኔጌቲቭ ሳይን አለ። ያ ኔጌቲቭ ሳይን የሚያመለክተው ምንድነው? with increasing external pressure ቮሊዩም ዲክሪዝ ስለሚያደርግ የቮሊዩም መቀነስ ነው የሚያሳየን ከኦሪጂናሉ በጣም ዲክሪዝ ማድረጉን ያሳየናል ማለት ነው። ስለዚህ an increasing in pressure or change in P cause a decreasing in volume so we have negative change in V that means V ፋይናሉ ከV ኢኒሻሉ ያንሳል ማለት ነው change in V ዛይ እንደምታዩት። ስለዚህ n vice versa ነው። ስለዚህ bulk modulus which is equal to volume stress over volume strain. volume stress means change in F over area ነው that's divided by volume strain ለዚህ እናካፍላለን። እዚህ ላይ ይችን እናገኛለን ማለት ነው። ቼንጅ ኢን ፒ ኔጌቲቭ ቼንጅ ኢን ፒ ኦቨር ዋት ቼንጅ ኢን ስትሬን ይሄኛው ኖርማል ቮሊዩም ስትሬን። ስለዚህ ይሄ ኔጌቲቭ ሳይን የሚያመለክተን ዊዝ ኢንክሪዚንግ ፕሬሸር ቮሊዩሙ ወይም ቼንጅ ኢን ቪው ኔጌቲቭ እንደሚመጣ ፕሬሸር ሲጨምር ቮሊዩም ዲክሪዝ ስለሚያደርግ ማለት ነው። ይሄን ነገር ያሳየናል።
the reciprocal of what bulk modulus is called the compressibility of material ነው። የበልክ ሞዱለስ ሪሲፕሮካሉ compressibility of the material መሆኑን ያሳየናል። የሱን ኤቢሊቲውን ኮምፕረስ የሚሆንበትን መጠን ይነግረናል ማለት ነው። both solid and liquid have a bulky modulus ሶሊድ እና ሊኩዊድ ምን ይኖራቸዋል ማለት ነው? በልኪ ሞዱለስ ይኖራቸዋል። both solid and liquid have a bulky modulus however no shear modulus and no Young modulus are given for liquid ለሊኩዊድ ግን በልኪ ማለት shear modulus እና Young modulus የላቸውም because they have not exact shape and volume ማለት ነው። የራሳቸው የሆነ exact shape እና volume አይኖራቸውም። ስለዚህ if the shearing force or a tensile force is applied to a liquid the liquid simply flow in response ማለት የሆነ external force ሆነ liquid ላይ apply ብታደርጉ strain energy is energy stored in the stretching wire if x is stretching due to applied force ይሄ ማለት ከስፕሪንግ ማስ ሲስተም ኤነርጂ ጋር ተመሳሳይ ነው ማለት ነው። ስለዚህ ስትሬን ኤነርጂ which is equal to 1/2 k times x square ጋር ተመሳሳይ ነው። ስትሬች ያደረገበት ሌንግዝ x ሌንግዝ አለ። ስለዚህ ስትሬን ኤነርጂ which is equal to 1/2 kx square ብለናል። ልክ እንደ ስፕሪንግ ማስ ሲስተም አይነት ማለት ነው። ዩኒት ቴብል አለ። ቴብል ያንግ ሞዱለስ፣ ሼር ሞዱለስ እና በልኪ ሞዱለስ ለያናቸው ማቴሪያል የራሳቸው ስትሬን ቫልዩ ይኖራቸው ማለት ሞዱለስ ቫልዩ ይኖራቸው ማለት ነው። ይሄን ጥያቄ ለመስራት እንጠቀምበታለን። ኤግዛምፕል suppose that the tension in the table is 940 Newton as the actor reach the lowest point. What diameter should a 10 meter long steel wire have if we do not want it to stretch more than 0.5 ሴንቲሜትር under this condition? እንግዲህ የተሰጠ ምንድነው ቼንጅን ኤል ተሰጥቶናል። ኖርማል ሌንግዝ ኤል ተሰጥቷቸዋል። ፎርስ አፕላይ የተደረገ ፎርስ አለ። የተፈለገው ምንድነው what is the ዳያሜትሩ ነው ማለት ያ ማለት ኤሪያውን ፈልግና ዳያሜትሩን ማግኘት እንችላለን ማለት ነው። ስለዚህ ይህን ስንሰራ በመጀመሪያ ጊቭን ምን ተሰጥቶናል? we have force applied የተደረገ ፎርስ አለ። force which is equal to 940 Newton and length original length L naught which is equal to 10 meter and also change in L stretch ያደረገበት length ማለት ነው 0.5 ሴንቲሜትር ነው። እቺ ወደ ሜትር መቀየር አለብን። ወደ ሜትር ሲቀይሯት is 5 times to the power of -3 ሜትር ነው ማለት ነው። ስለዚህ የተፈለገው ምንድነው ኖርማሊ ዳያሜትር ነው። ዳያሜትር ማለት 2 times of r ማለት ነው። ይሄን ነው ሪኳየር። ስለዚህ ለመስራት እናደርጋለን። በመጀመሪያ from Young modulus formula Young modulus which is equal to force perpendicular to the cross sectional area over what strain ይሄኛው strain አለ which is equal to area ማለት ምን ማለት ነው? force times original length divided by what Young modulus times change in L ነው። Young modulus ደግሞ it is given ነው። ሁሉ ጊዜ የሚሰጣችሁ ነው። ቴብሉ ላይ ቅድም ካለ ቴብል ላይ ሰብስቲዩት አድርጉታላችሁ ያንግ ሞዱለሱን። ከዛ ይሄን አብስተን የምናገኘው 9.4 times to the power -6 ሜትር ስኩዌር ነው። this is area but not diameter area which is equal to pi r square ነው። ስለዚህ ራዲየሱን መጀመሪያ ማወቅ አለብን ማለት ነው። ራዲየስ which is equal to ምን ይመጣ ማለት ነው? area over square root of area over what pi ይመጣ ማለት ነው። so substitute አድርጉት 1.7 times to the power -3 ሜትር ራዲየስ ሲኖረው ወደ እንትን ግን ወደ ዳያሜትር ሲቀይሩ ደግሞ 2 ታይምስ እናደርገው ማለት ነው። 2 ታይምስ ኦፍ r ዳያሜትር ነው ማለት ነው። እንደዛ አድርገን መስራት እንችላለን። ቀጣይ የምናየው አክቲቪቲ ኖርና ማለት ነው። ለዛሬ ይበቃናል። ስላዳመጣችሁ